ተወልጄ ያደኩት በአዊ ብሔረሰብ ዞን ድንጉሻ በምትባል ቀበሌ ነው። ትምህርት የገባሁት 7 ዓመት ሊሆነ አካባቢ ነበር። የድንጉሻ አንደኛ ደረጃ ትምህርት ቤት ሲቋቋም እዛ ገብቼ መማር ቻልኩ። 7ና 8 ትምህርት ቤት የሁለት ሰዓት መንገድ ይርቅ ነበር። ከቤተሰብ ርቆ መማር አልችልም ነበር። አንድ አዳር ራሱ ማደር አልቻልኩም። የቤተሰብ ናፍቆት ማለት ነው። የነበረኝ አማራጭ ይህን የሁለት ሰዓት መንገድ ተመላልሶ መማር ነበር። በጣም አስቸጋሪ ነበር። በተለይ ጠዋት ላይ ስነሳ ብርድ ነበር። በተለይ የሆነ መሀል ላይ 2 ወንዞች አሉ እና እነዛን ወንዞች ለማለፍ ጤዛማ መንገድ ነበር። በባዶ እግሬ ነው የሚሄደው። በጣም ከመቀዝቀዙ የተነሳ ልክ ጥፍሬ ወልቆ እስኪሄድ ድረስ ይሰማኝ ነበር። 9ና 10 እዛው ትምህርት ቤት ስለሌለ በጣም ራቅ ብዬ ከቤቴ ወደ 4 ሰዓት አካባቢ መንገድ ነው። እዛ ተከራይቼ መማር እችላለሁ። አንደኛ እድሜም ትንሽ ያለላ ከበፊቱ። ከ10 ወደ 11 ትምህርቴን ገብቼ ስማር ቤተሰብ ላይ ትንሽ ችግር ገጠመ። ከ80% በላይ የሚሆነውን የቤተሰብ የገቢ ምንጭ አጣን በአጭር ጊዜ ውስጥ። ከዛ ይህ በሆነበት በ10 ቀን ውስጥ ፋዘር ከኛ ተለየን። ከዛ በኋላ በጣም ይከብድ ነበር መማር። ከዛ በፊት የነበረው የኢኮኖሚ ብቻ ነበር። በፋዘር ሞራል ብቻ መማር ችል ነበር። ከዛ በኋላ ግን ትንሽ የስነ ልቦናም ጫና ነበር። ልክ 12 ስገባ ታናሽ ወንድሜ ነበር። እሱ 8ኛ ክፍል ተፈትኖ 9 ሊማር ነው። ሁለታችን መማር አንችልም። ትምህርት ከመግባታችን በፊት ተወያየን። በቃ እሱ ታናሽ ወንድሜ ራሱ ለ3 ዓመት ወደኋላ አቋርጦ እኔ እንድጨርስ ነበር የወሰነው። ከዛ እሱ ማደረገ ቀጥታ ወደ ቤተሰብ ማገዝ ገባ። የ12ኛ ክፍል ቀጠል። ከዛን ጊዜ በኋላ እኔ በቃ የቤት ስራዎች በዙብኝ። አንደኛ የፋዘር መስዋዕትነት አለ፣ ሁለተኛ የወንድሜ ማቋረጥ፣ ሶስተኛ ደግሞ ቤተሰብም የተወሰነ እርዳታ ይፈልጋል። ትምህርቴን በቃ የብሶቴ መውጫ ነው ማድረግ የምፈልገው የነበረ። ከዛ ስቀጥል ያው ጥሩ ውጤት ሰርቼ ወደ ዩኒቨርሲቲ ለመግባት ቻልኩ። መጀመሪያ ዩኒቨርሲቲ ስገባ 6 ዓመት ሲባል ማለት ቬተርናሪ ሜዲሲን 6 ዓመት ነው ሲባል የመጀመሪያው የራስ ምታት የነበረው ይህ ነበር። የመረጥኩት ሜዲሲን ነበር። እኔ ዞሮ ዞሮ በቃ ከነበርኩበት ባክግራውንድ ሊያወጣኝ የሚችል ነገር ነው የምፈልገው። ስለዚህ በዚህም ፊልድ ገብቼ ውጤታማ ማልሆንበት ምክንያት የለም ብዬ ቀጠል። ዩኒቨርሲቲ ከገባው ያለው ትምህርት በክላስ ብቻ በቂ አልነበረም። ክላስ ከመግባቴ በፊት ስለ ነገ ስለሚኖረው ትምህርት የሆነ ሃይላይት ይኖረኛል፣ ስላሉት ቃላት የሆነ አንዳንድ ነገር ለማመዳለሁ። ከዛ አስተማሪው ሲያስተምር ክላስ ላይ ምንም የሚቸግረኝ ነገር የለም። አስተማሪው የት ላይ ትኩረት እንደሚያደርግ ካየው በኋላ አስተማሪው የሚሰጠን ኖት ካለ ያን አነባለሁ። አንደኛም እስከ 3ኛ ዓመት መጽሐፍ ነበር ማነበው። ከዛ በኋላ ኢንተርኔት መጠቀም ጀመርኩ። የራሴም ሪፈረንስ ይኖረኛል። ይህን የማደርገው ግን ቀድሜ ፈተና ከመድረሱ ወር ወይም 2 ወር ቀድሜ ነው እንጂ ፈተና ሲደርስ ሪፈር ያደረግኩትንና የተማርኩትን ብቻ ነው ማነበው። መልካሙ እዛ ሃይስኩልና ፕሪፓራቶ እያለንም በጣም ጎበዝና ሰቃይ ተማሪ ነበረ። ያኔ ኢቨን ወደ 12ኛ ክፍል ስንገባ ሃይስኩል ጨርሰን ኢንተረንስ ውጤት ላይ በዞን ደረጃ ከፍተኛ ውጤት ያመጣው እሱ ነው። የኮምፒውተር ትምህርት ላይ አልተማረም፣ ግን ከማንም በላይ ሶፍትዌር ሜንቴናንስ፣ ሃርድዌር ሜንቴናንስ በጣም ይችላል። ድካም ምናምን ነገር የለውም። ኢቨን ካፌ ራሱ ስንሄድ ለምነን ተነስ ምናምን ምናምን ብለን ነው የምንወስደው። ሶስተኛ ዓመት ሲሆን በአዲስ አበባ ዩኒቨርሲቲ አክሊሉ ለማ ፋውንዴሽን የሚባል ድርጅት አለና ይህ ድርጅት በየአመቱ ለ25 የአዲስ አበባ ዩኒቨርሲቲዎች አወዳድሮ ስኮላርሽፕ ይሰጣል። ልክ 3ኛ ዓመት ሲሆን እዚህ ስኮላርሽፕ ማለፍ ቻልኩ። ያኔ የራሴን ውጭ ከዛ ስኮላርሽፕ በማገኘው መሸፈን ስለምችል እኔ በፊት ቤተሰብ ያግዘኝ በነበረበት ራሱ እንዲማር አደረግ። 2ኛ ዓመት ከሆን ጀምሮ የሆነ ኮምፒውተር የመጠቀም እድሉ ነበረን ግቢ ውስጥ። ከዛ 3ኛ ዓመት ላይ ከክለቡ ጋር ተያይዞ የራሴ ኮምፒውተር ተሰጠን በግቢ።
ከዛን ጊዜ ጀምሮ የኮምፒውተር ስኪል ማዳበር ጀመርኩ። ከኢንተርኔት ማገኛቸውን ከኢንተርኔት አውርጃ ነባለሁ። ቪዲዮዎችን ያለው እንዴት ሶፍትዌሮች እንዴት እንደሚጫኑ ያለው እንደሌላው አይነት ሰቃይ አይደለም። ምንሽ አሁን አንዳንድ ጊዜ ግቢ ውስጥ ምንድነው ዝም ብሎ ራሱ ብቻ ሰልፍሽ ሆኖ የሚኖር ሰቃይ አለ። እና የሚገርምሽ ነገር እዚሁ ግቢ በብዙ መልኩ ኢቭን ከታች ያሉት ግሬዶች ሁሉ በፈለጉ ሰዓት መጥተው በፈለጉ ሰዓት ጠይቀውት ለነሱ ብቻ ሞር ታይም ይሰጥ ተማሪ ነው። ያ ነገር በጣም ግብ ውስጥ በጣም ይወደድለታልና ኢቭን አሁን ሄደሽ ላይብረሪ እሱ ያጠና ምናምን ኢንኬዝ ብትጠይቂው መልስ ያዘጋጅልሻል። ኢቭን አሁን መልስ ባያቆም ሁላ ትናንትና የጠየቅሽው ነገር አንቺ ብትረሽ ሁላ እሱ መጥቶ ሁላ ይነግርሻል መልሱ ማለት ነው። አሁን መልኬ ደስ የሚለው ኳሊቲ ግቢ ውስጥ ትምህርት ብቻ አይደለም ኖርማሊዝም ብሎ ቸካይ እንደሚባል አይነት ተማሪ አይደለም። ሄሶስ ማርት በጣም በሌላውም ላይፍ በጣም ራሱን ይጠብቃል። ጧት ተነስተሽ ነገሮችን አንቺ ተነስተሽ ታይ እሱ ስፖርት እየሰራ ሁላ ልታገኙት ይችላልሽ። በትምህርት አቀባበሉ በጣም ጥሩ ልጅ ነው። እኔ አራት ኮርሶች ነው ያስተማርኩት በሁለት አመት ውስጥ እና አራቱንም እኔ ያመጣው የመጀመሪያ ስራዬ ትምህርት ነው። ትምህርት እስከሆነ ድረስ ደግሞ አብዛኛውን ጊዜ ትምህርት ላይ ነው ማሳልፈው። ባሉት ክበቦች ሳተፋለሁ። ራሴን እንደ የበላይ አድርጌ ወይም ደግሞ እንደ ፋውንዲንግ ሜምበር አድርጌ የሰራቸው ለክለቦች አሉ። አንደኛው አካዳሚክ ኤክሰለንስ ቲም ይባላል። በ2002 ጀምረን ነው በዚህ መስራት የጀመርነው። ከዛ በኋላ ደግሞ 2003 ላይ ዲጂታል ላይብራሪ ክለብ የሚባል አቋቁመን እየሰራን ነበር የምንገኘው። ያለውን የትምህርት የመማር ማስተማር ሁኔታ አብዛኛው በአሁኑ ጊዜ ወደ ዲጂታላይዝ እየሆነ ነው የመጣውና ኖርማሊ ከላይብራሪ ከምን አንብን ከምናገኘው እውቀት በተጨማሪ በቪዲዮዎች በአኒሜሽን መልክ ሌክቸር ኖቶችን ያስፈልጉናል እና እነዚህ ማቴሪያሎች ከተለያዩ ሶርሶች ሰብስበን ከመምህራን ሊሆን ይችላል ከኢንተርኔት ሊሆን ይችላል ከሌሎች ተማሪዎችም ሊሆን ይችላል ከስፖንሰሮችም ጭምር ባንድ ላይ ጋዘር አድርገን አንድ ሴንትራል የሆነ ቦታ ላይ አስቀምጠን ተማሪዎች የሚጠቀሙበት ሁኔታ ነበር ያመቻቸን። መመረቂያ ጽሑፌን የሰራሁት በገንዲ በሽታ ላይ ነው። የገንዲ በሽታ ማለት ከሰሃራ በታች በአመት ከ3 ቢሊዮን ዶላር በላይ በቀንድ ከብት ሞት ብቻ እጦት የሚያስከትል በሽታ ነው። ከዚህ በተጨማሪ ለሕክምናና ለበሽታውን ለመቆጣጠር ከሚወጣው ወጪ ጋር ተዳምሮ በጣም ከፍተኛ ኢኮኖሚ ክሳራ የሚያሳድር በሽታ ነው። ለዚህ ደግሞ በጣም ተጠቂ የሚሆነው የአርሶ አደር የሆነ የህብረተሰብ ክፍል ነው። እና ይህን ህብረተሰብ ማገልገል የሚችል የዚህን ህብረተሰብ ችግር መፍታት የሚችል ፕሮጀክት ሳገኝ በጣም ነው ደስ የሚለኝ። በሽታው በአጠቃላይ የሚመጣው ትራይፓኖሶማ በሚባል ረቂቅ ተህዋስ ነው። ይህ ረቂቅ ተህዋስ ብዙ ዝርያዎች አሉት። እኔ የሰራሁት በአንዱ ዝርያ ነው። ትራይፓኖሶማ ቫይቫክስ ይባላል። ይህን ዝርያ የመረጥኩበት ምክንያት ይህ ረቂቅ ተህዋስ ዝርያ ከሌሎች በተለየ በአገሪቱ ላይ በስርጭት ሽፋኑ ከፍተኛ ነው። ምክንያቱም በሁለት መንገድ መተላለፍ ይችላል። አንደኛ በቆላ ዝንብ አማካይነት፣ ሁለተኛ ደግሞ በሌሎች ተናካሽ ዝንቦች። ስለዚህ ይህኛው ዝርያ የቆላ ዝንብ ባለበትም በሌለበትም ቦታ ይገኛል እና የምርምሬም አላማ የዚህም ዝርያ በቆላ ዝንብ ካለበት አካባቢና በቆላ ዝንብ ከሌለበት አካባቢ ያለውን የጉዳት መጠን ማወዳደር ነበር አላማ። በሁለቱም አካባቢዎች ላይ ከተበከሉ እንስሳት ደም አመጣን። መርምረን ካረጋገጥን በኋላ ያን ሁለቱንም ደም በላብራቶሪ ካቆየን በኋላ በቤተ ሙከራ ጥጆች ላይ ወጋናቸው። የ8 ተከታታይ ሳምንታት ተከታተልናቸው። የሚለኩ ነገሮች አሉ። ወደ 10 የሚደርሱ ቫሪያብሎች አሉ።
نزان کلک کن بالا که سمت ور بالا یا یالن این داتا کامپیوتر است اسگبا یا نانالایزر در رو بوده تو اون بازدانیا واریابلوچ فلاتوم یه ترپانوسوما وای واکس ایزولیتوچ تنها تا اریمی بال گودا یه گودات مت انب بریالاچو. This trypanosomiasis is a parasitic disease caused by different flagellated protozoans in the genus Trypanosomiasis. You are given with the highest score of A, and I really appreciate it. What is it? بخولت ملک نواندنیا ملکامو آهنم یه تب کوت ملکامو مهونون آرگا گترلی. خولت تنیانه گردمو یه تگنج ووتت. لمن نفل و دفیت لمن سرال آکت نونا گر. بتجابیونه تا بگوات النت معقل گل مشارودامو هه لنجا تلک ووتت نمکنیاتوم. هه باهون نرو وای لیلات تچ آماری سراندن سران گرددالن. علاوه بر زیادامو نت الوالن مالاتو. یعنی یه فلگ نون نگر. زاری کن یه سر دست همت یه گیبی پیشه بدل آتنا که لو که زیبا آلام داده ما خوب بات یه سر همت استاد کنن نه مار نه سیگر پیچ دو نو مرمر روشن استاد فرلگالو که زیگ آتا ازم راسین که زمان گفته کاره گالو جبر جبنه تن تمرالو راسین که تکنولوژی کا آلام دالو که زیگ آتا ازو آندان Webok pada waktu Islam sahaja terlibat, betul itu kan? Kita ramah kau, akal Islam, ya lu, itu anak Islam, masyarakat terlibat.